ሰላም ሰላም፣ የተከበራችሁ የእንግዳ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪና የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን በዚች በአጭር ቆይታችን አንድ እጅግ ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ስለ ልምድ ነው። እንግዲህ ሁላችንም የሰው ልጆች ጥሩ ልምድም አለን፣ መጥፎ ልምድን አለን። መልካም ልምዶች የሚባሉት ህይወታችንን የነገ ህይወታችንን ለመቀየር ህይወታችንን ለመገንባት የሚረዱ ሲሆኑ፣ መጥፎ ልምዶች የምንላቸው ደግሞ እኛን የሚጎዱን፣ ያሰብነውን ነገር እንዳናሳካ ወደኋላ የሚመልሱን ሆኖ አግኝቻቸዋል። እንግዲህ ሁላችንም ከመጥፎ መቶ በመቶ መጥፎ ልምድ አለን ማለት አይቻልም፣ ጥሩ ልምድም አለን ማለት አይችልም። ነገር ግን አብዛኛው ጥሩ ልምድ ሊኖረን ይችላል፣ ወይም ትንሽ መጥፎ ልምዶች ሊኖረን ይችላሉ። ማድረግ ያለብን መጥፎ ልምድ የምንለውን ነገር ለመቀየር መሞከሩ ብልህነት ነው ብዬ አስባለሁ። እንግዲህ መጥፎ ልምድን ለመቀየር በአንድ ጊዜ አይቻልም። በተለያየ ነገር ውስጥ የምንገኝ መጥፎ ልምድ ያለን ሰዎች በአንድ መቀየር አንችልም። ሳይንቲስቶች እንደሚነግሩን ከሆነ አንድ ልምድ ለመቀየር ቢያንስ 21 ቀን ይፈጃል ብለው ይገምታሉ። በእንደዚህ 20 ቀን ውስጥ ልምዶቻችንን ለመቀየር ስንፈልግ አንደኛ ኮንሲስተንት ወይም ደግሞ በዘላቂ መልኩ መልካም ነገሮችን በየቀኑ ማድረግ ይጠበቅብናል ብለው ሀሳባቸውን እንግዲህ ይነግሩናል። ስለዚህ በየቀኑ የምናደርጋቸው በየቀኑ የምንከውናቸው ነገሮች የእኛን ህይወት የመቀየርም ያለመቀየርም አቅም አላቸው። በየቀኑ የምናደርገው ነገር ደግሞ የነገ ማንነታችንን ወይም ደግሞ ነገ ምን እንደሚያጋጥምን በደንብ ያሳያል። አንድ ሰው ዛሬ ወጥሮ የሚሰራ ከሆነ ወጥሮ መልካም ነገሮችን የሚያደርግ ከሆነ የነገ ህይወቱ እንግዲህ ያው የነገን ህይወት በእርግጥ የሚያውቀው ፈጣሪ ነው። መልካም ነገር እንደሚያጋጥመው ይታወቃል። ሰው የዘራውን የሚያጭደው እንደሚባለው ዛሬ ያደረግናቸው መልካም ነገሮች ነገ ደሞዝ ሆነ ወይም ደግሞ ነገ መልካም ነገር ሆኖ እንደሚመጡ በህይወታችን ይታሰባል። ስለዚህ በህይወታችን ጤናና ስኬት ለማምጣት ከፈለግን መልካም ልምዶችን ወይም ደግሞ ጥሩ ልምዶች የሚባሉትን ነገሮች መላበስ ወይም ደግሞ ሊኖረን ይገባል ማለት ነው። ዛሬ እንግዲህ የምነግራችሁ ምናልባት ብዙዎቻችሁ ሊኖሯችሁ ይችላል፣ የሌላችሁ ምትሆኑ ይችላላችሁ። ያላችሁ እንኳን እንግዲህ ይሄ ነገር አላችሁ ብለን ፈጣሪ እናመሰግናለን። የሌላችሁ ሰዎች ደግሞ ይሄን ነገር እንዲኖራችሁ እንመኛለን ማለት ነው። ስለዚህ እኔ አሪፍ ልምዶች ናቸው ብዬ የማስባቸው 11 ነገሮች እጄ ላይ ይገኛሉ እና እነዚህን ያነበብኩት እኔም ደግሞ ይሆናሉ ብዬ ለእናንተ የማስባቸው ነው የማቀርብላችሁ። የመጀመሪያው ጥሩ ልምድ ብዬ የማስበው መረጋጋት ነው። ብዙዎቻችን ስራ ኑሮን ሳይኖረን ቢዚ ነን። በቃ ሰው ሲደውልን ቢዚ ነው፣ እንገናኝ ሲሉ ቢዚ ነው፣ ልጆቻችንን ቴኬር ለማድረግ ቢዚ ነን፣ ለቅሶ ቤት ለመሄድ፣ የታሰረ ለመጠየቅ፣ የታመመ ለመጠየቅ ቢዚ ነን በቃ እንላለን። ነገር ግን አብዛኛውን የኛን ህይወት የሞላው ትራሽ ነገሮች ሆኖ እንመለከታለን ማለት ነው። ስለዚህ ጥሩ ልምድ ተብሎ የሚታሰበው መረጋጋት ነው። አንድ ሰው የሚረጋጋ ከሆነ አይምሮ በትክክል ይሰራል። ምንን ማስቀደም እንዳለበት፣ ምንን ማስቀደም እንደሌለበት በደንብ አድርጎ ይለያያል ማለት ነው። አለበዛ ያልተረጋጋ ሰው ግን ነገሮችን ድብልቅልቃቸው ያወጣና ጭራሽ ጭንቀት ውስጥ ይገባል የሚል ሀሳብ አለ። ስለዚህ ተረጋግተን እየተደሰትን ባለን ነገር ደስተኛ የሆንን ህይወታችንን መምራት በጣም አስፈላጊ ልምድ ነው ብዬ አስባለሁ። ሁለተኛው አሪፍ ልምድ ብዬ የማስበው ምናልባት ብነግራችሁ ቀለል ልታደርጉ ትችላላችሁ፣ የፀሐይ መሞቅ ነው። ብዙዎቻችን ፀሐይ መሞቅን እንደ ቀላል ነገር እናየዋለን፣ ግን በተወሰነ ደቂቃዎች ፀሐይ መሞቅ በጣም አስፈላጊ ነው ይለናል ሳይንስ። በተለይም ድብርትን ለማጥፋት ሙድ የተከነተ ሙድ የጠፋ ለምትሉ ሰዎች እንዲሁም እንቅልፍ አጣው ለምትሉ ሰዎች በጣም አሪፍ መፍትሄ ነው ይለናል ሳይንስ ማለት ነው። ስለዚህ ፀሐይ መሞቅን ለተወሰነ ደቂቃዎች በጣም አስፈላጊ ነገር በመሆኑ ይህን ልምድ ብንወስድ አሪፍ ነው። ሶስተኛው ልምድ አስፈላጊ ነው ብዬ የማስበው 20/80 የሚባል ነገር አለ እና 20/80 ነገር ማለት የቀን ውሏችንን ወይም ደግሞ የህይወታችንን ትልቁን ፓርት ማለትም 80% የቀኑን 80% አብዛኛው የቀኑ ሰዓታት ማለት ነው በሚጠቅመን ነገር ላይ ብናሳልፍ፣ 20% ደግሞ በመዝናናት
ሌላ እንቶ ፈንቶ በሆኑ ነገሮችን ብናሳልፍ ችግር የለውም። አሁን እዚህ ጋር ኮንፊውዥን የፈጠረው ነገር ምንድን ነው? ፐርፌክት መሆን አይቻልም። አንድ ሰው ሙሉ በሙሉ በሚፈልገው ነገር ላይ 100% ካሳለፈ ይሰለቸውና ከዛ ስሜት ውስጥ ሊወጣ ይችላል፣ እርግፍ አድርጎ ሊተው ይችላል። ነገር ግን 80% አንድ ሰው ህይወቱን በሚለውጠው ነገር ላይ በሚጠቅመው ነገር ላይ ካሳለፈና 20% ደግሞ በመዝናናት ሌላ በቀልድ በዋዛ ነገሮች ቢያሳልፉ አሪፍ ነው የሚል እንግዲህ ሀሳብ ተቀምጧል። እና ይሄ በጣም ጠቃሚ ነው። ብዙዎቻችን ጊዜያችንን 80% አላስፈላጊ በሆነ ነገር ነው የምናሳልፍ። በተለይም አሁን ኢትዮጵያ ውስጥ የመንግስት ስራ መውሰድ እንችላለን። አንድ መንግስት ሰራተኛ በቀን 8 ሰዓት ይሰራል ተብሎ የሚጠበቀው፣ ከዛ ውስጥ ግን በትክክል ይሰራል ተብሎ የሚታሰበው ከ2 ሰዓት አይበልጥም ይባላል። እና ብዙ ጊዜያችንን ይሄን ነገር እንደ ምሳሌ ነገርኳችሁ እንጂ ብዙ ጊዜያችንን በእንቶ ፈንቶ እንደምናሳልፍ ነው። አራተኛ ላይ በጣም አሪፍ ልምድ ነው ብዬ የማስበው በአንድ ጊዜ አንድ ችግኝ መትከል። ብዙዎቻችን በአንድ ጊዜ 100 ችግኝ እንተክልና 100ን መንከባከብ ያቅተንና 100ም ይደርቃሉ። ስማርት የሆነ ሰው ብልጥ የሆነ ሰው በአንዴ አንድ ችግኝ ነው የሚተክለው። እሱን ያጠጣል፣ እሱን ይኮተኩታል። እሱ በጣም ፈርጣማ ሲሆን ሌላ ችግኝ ይተክላል። ስለዚህ ምናልባት አንዳንድ ሰዎች እንግዲህ 2ም 3ም ችግኝ የሚተክሉ እና አቅም ያላቸው ሰዎች የሉም ማለት አይደለም። እነሱን እንደ ኤክሰፕሽናል ልንወስደው እንችላለን። ነገር ግን በጣም አዋጭው ነገር በአንዴ አንድን ነገር ማሳካት ነው። ምን ይባላል በተለምዶ? 10 ያባረረ አንድ ማይዝም ይባላል። ስለዚህ በአንዴ ብዙ ነገር ለማሳካት ጥረት ከምናደርግ እየከፋፈልን አንዱን ካሳካን በኋላ አንዱን ማሳካቱ ጥቅም አለው ብዬ አስባለሁ። አምስተኛ ላይ አሪፍ ልምድ ነው ብዬ የማስበው በየቀኑ መሳቅ በጣም አሪፍ ነው። አሁን እንግዲህ አንድ ኢትዮጵያዊ በቀን ስንት እንደሚስቅ መገመቱ አያስቸግርም። ብዙ ማህበራዊ ሚዲያዎች ብዙ ህይወታችን በሀዘንና በክፉ ነገሮች የተሞሉ ናቸው። የሚስቁ ሰዎች እድለኛ ናቸው ብዬ አስባለሁ። በአሁን ሰዓት በደንብ የሚስቁት ህጻናት ብቻ ናቸው። እነሱም ሰው ጀጅ ያደረገናል አያደረገንም ብሎ ስለሚያስቡ ማለት ነው። እያደጉ ሲሄዱ ግን ሰው ምን ይለኛል ብሎ ስለሚያስቡ ሳቃቸውን እያፈኑ ሳቃቸውን እየተዉ ይሄዳሉ። እና መሳቅ በጣም አሪፍ ነው ይለናል እንግዲህ የተለያዩ ጸሐፍት ማለት ነው። ስለዚህ በየቀኑ መሳቅ በሽታ የመከላከል አቅማችንን ይጨምራል፣ መጥፎ ስሜቶችን እንድናባረር ያደርጋል። ይህንን ለማድረግ ደግሞ የግድ ዝም ብሎ መሳቅ ሳይሆን የሚያስቁ ቪዲዮዎችን፣ የሚያስቁ ፊልሞችን ማየት፣ ጽሁፎችን ማንበብ በጣም አስፈላጊ ልምድ ነው። ስድስተኛ ላይ በጣም አሪፍ ልምድ ነው የምለው ስፖርት መስራት ነው። ስፖርት መስራት የማሰብ ችሎታችን እንዲጨምር፣ ኃይል ያነሰን መነቃቃት ያነሰን ሰዎች ደግሞ ኃይልና መነቃቃት እንድናገኝ ያደርጋል። ኢትዮጵያ ውስጥ ምናልባት የስፖርት ነገር በጣም አሳሳቢ የሆነ መጥቷል። ክፍለ ሀገር ያሉ ሰዎች ናቸው የእግር መንገድ ስለሚሄዱ ወደ ትምህርት ቤት ሲሄዱ ወደ ገበያ ሲሄዱ በእግራቸው ስለሚጓዙ እየፈጠኑ ስለሚሄዱ ያው ስፖርት ለመስራት አስቦ ሳይሆን በአጋጣሚ የሚያደርጉት ነገር በመሆኑ ነው እንጂ አዲስ አበባ ውስጥ አሁን ብትመለከቱ 1 ኪሎ ሜትር ለመሄድ ታክሲ ተጋፍቶ ተጣልቶ የሚሄደው ሰው ብዛትን እንመለከታለን። እና ስፖርት የግድ ጂም ውስጥ ገብተን መስራት ብቻ ሳይሆን በየቀኑ 15 ደቂቃ 30 ደቂቃ ፈጠን እያሉን ብንራመድ የማሰብ ችሎታችን እና የምንፈልገውን ኃይልም ለማግኘት ያስችለናል። ሰባተኛ አሪፍ ልምድ ነው የምለው ማንበብ ነው። ያው አልታደለም ኢትዮጵያውያን ማንበብ ላይ ማለት ነው። ፈረንጆችን ከተመለከታቸውም ባስ ውስጥ ሲሄዱ፣ ባቡር ውስጥ ሲሄዱ፣ አውሮፕላን ውስጥ ሲሄዱ ከእጃቸው መጽሐፍ አይጠፋም፣ ከቦርሳቸው መጽሐፍ አይጠፋም። እና ከልጅነታቸው ጀምሮ የማንበብ ልምድ ስላዳበሩ ማንበብ በጣም አሪፍ ልምድ እንደሆነ ይነግሩናል ማለት ነው። ስለዚህ አንድ ሰው ሲያነብ አዲስ ሀሳብ ወደ ጭንቅላቱ ይመጣል፣ መንፈሱ ይነቃቃል፣ ምክር ያገኛል፣ መፍትሄ ያጣለትን ችግር መፍትሄ ያገኝለታል። ቢያንስ እንደ የሃይማኖታችን መጽሐፍ ቅዱስ፣ ቁርአን ብናነብ፣ የተለያዩ መንፈሳዊ መጽሐፍትን ብናነብ የበለጠ ብርታት፣ መጽናናት፣ ኃይል እያገኘን የመሄዳችን ሁኔታ እንግዲህ እጅግ በጣም ከፍተኛ ይሆናል። ስምንተኛ ላይ አሪፍ ልምድ ነው የምለው
የሚሰማንን መጻፍ ነው። የግድ አሪፍ እጅ ጽሑፍ አያስፈልገንም፣ ወይም ደግሞ አሪፍ ፓራግራፍ ጸሐፊዎች ብዙ ጸሐፊዎች መሆን አይጠበቅብንም። ብቻ አንድ መስመርም ሆነች ግማሽ መስመርም ግማሽ ገጽም ሆነ የሚሰማንን ነገር መጻፍ በጣም ጥቅም አለው። ምክንያቱም የጻፍነውን ነገር መልሰን እንገመግመዋለን ልክ እንደ ሌላ ሰው ማለት ነው። እና ስህተቱንም ጥንካሬውንም የማየትና የማስተካከል ሁኔታዎች ሊኖሩ ይችላሉ። በሩቅ የምንገኝ ሰዎች ደግሞ የምናማክራቸው ሰዎች ከሌሉ፣ ሀሳባችንን የምንገልጽላቸው ሰዎች ከሌሉ በጽሁፍ ብናስቀምጠው እና ያንን ነገር ለራሳችንም ለፈጣሪ ብናቀርበው አሪፍ ነው የሚል ሀሳብ አለኝ። ዘጠነኛ አሪፍ ልምድ ነው የምለው በሰዓት መመገብ ነው። ብዙዎቻችን ሰዓታችንን ጠብቀን አንመገብም። ወይ ጠዋት ብዙ ሀርግ የምንበላ እና ምሳችንን ረስተን ማታ ላይ ደግሞ የሆነ ነገር በልተን እንተኛለን። ነገር ግን ሰዓትን ጠብቆ መመገብ ኃይል ይሰጣል፣ ሰውነትን ያነቃቃል፣ ድብርትን ይከላከላል። ስለዚህ ሰዓታችንን ጠብቀን ምግባችንን መመገብ መርሳት የለብንም። አስረኛ ላይ ጠቃሚ ልምድ ነው የምለው አሪፍ ሙዚቃዎችን መስማት። ሙዚቃ የማይመቸን ሰዎች ደግሞ መዝሙር፣ እንደዚህ አይነታችን ደግሞ መንዙማ፣ እነዚህ ነገሮች መስማት በጣም ያጽናናል፣ ያጠነክራል። ስለዚህ እነዚህ ነገሮችን ማድረግ ከጭንቀት ከመጥፎ ሙድ ከህመም እንዲሁም ደግሞ መንፈስን ለማጠንከር የሚያገለግሉ መሆናቸው እንግዲህ ይታወቃል ማለት። መጨረሻ ላይ እንግዲህ የምነግራችሁ ሀሳብን መገምገም፣ የራስሽን ሀሳብ ወይም የራስን ሀሳብ መገምገም አሪፍ ልምድ ሆኖ አግኝቼዋለሁ። ምክንያቱም ሰው ሰውን ከመገምገሙ በፊት ሰውን ከመተቸቱ በፊት ራሱን ማየት መቻል አለበት። ራሱን ማየት የራሱ ስህተቶች ማስተካከሉ በጣም አሪፍ ነው ብዬ አስባለሁ። ቁጭ ብላችሁ ሰው በሌለበት መስጊድ ውስጥ ነው ይችላል፣ ወይም ቤተክርስቲያን ውስጥ ወይም መናፈሻ ሆናችሁ ራሳችሁን መገምገማችሁ ራሳችሁን ማየታችሁ የበለጠ ለወደፊት ስኬት ያበቃችኋል የሚል ሀሳብ አለ። እስቲ በዚህ ላይ እናንተ ሀሳብና አስተያየታችሁን ለግሱ። ስላዳምጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። ቪዲዮ ከተመቻችሁ ሼር ላይክ አድርጉት። ቴንክ ዩ።